ሰላም ጤና ይስጥልኝ እንደምናችሁ በዛሬው ቪዲዮ ካለፈው ሳምንት የቀጠለ ሁለተኛውን ክፍል ወይም በሁለተኛ ሳምንት የምናደርገውን ለ ራስ ሳምንት ወይም ለስድስት ወር የሚቆየውን አእምሮን የማወቅና የምንፈልገውን ነገር ወደ ራሳ የመሳብ ወይም የመግለጥ ስራ ወይም ደግሞ በእንግሊዝኛው ሎፍ አትራክሽን የምንለው ማኒፌስቴሽን የምንለው የመሳብ ህግ ወይም ደግሞ መግለጥ የምንለውን ነገር የምናጠናበትና ኤክሰርሳይዝ የምናደርግበት ነው ባለፈው ሳምንት የነበረው ኤክሰርሳይዝ ምንድነው ወይም የነበረን የቤት ስራ ምንድነው ሰውነታችን እንዴት መቆጣጠር እንችላለን ምክንያቱም ሰውነታችን መቆጣጠር ስንችል ሙሉ ትኩረታችን ወደ አእምሯችን ይሄዳል ማለት ነው ሰውነታችን ለመቆጣጠር የሰራ ነው የቤት ስራ አለ ያልሰራችሁ ካላችሁ ያንን ቪዲዮ መጀመሪያ ቤታችሁ አንድ ሳምንት ከሰራችሁ በኋላ ሁለተኛውን ሳምንት ወደዚህ ቪዲዮ ተመልሳችሁ መምጣት ትችላላችሁ ማለት ነው ስለዚህ በዛሬው ቪዲዮ የማቀርብላችሁ ደግሞ ከባለፈው ሳምንት የቀጠለ ይሆናል መጀመሪያ ከማቅረቤ በፊት ኤክሰርሳይሱን እንዴት እንደሚሰራ ከማቅረቢያ በፊት እንደመንደርደሪያ መግቢያ ሀሳቦች ይኖራሉ እነዚን መግቢያ ሀሳቦች ዘርዘር አድርጌ ያቀርብላችኋለሁ እሱን ካቀረብኩ በኋላ በምን ያክል ደቂቃ ወይም ሰዓት ውስጥ ምን ያክል በቀን ውስጥ እንዴት ታደርጋላችሁ የሚለውን ዘርዘር አድርጌ መጨረሻ ላይ ያቀርብላችኋለሁ ማለት ነው በድጋሚ ለከማራም ነኝ ስለተቀላቀላችሁ የመጣችሁን ቁጭላችሁ እዚህ ስለምታዳምጡ ዩቲብ ላይ አመሰግናለሁ ሰብስክራይብ አድርጉ ሼር አድርጉ ላይክ አድርጉ ላይክ በተኑን በገጫችሁት ቁጥር ወይ ላይክ ባደረጋችሁት ቁጥር ፕላትፎርሙን ወይም አልጎሪዝሙ በደንብ አድርጎ ፑሽ ያደርገዋል ሌሎች ሰዎች በቀላሉ እንዲያገኙትና እንዲጠቀሙበት ያደርጋል ዋናው የኔ ዓላማ ምንድን ነው ኢትዮጵያን ኤርትራውያን እህት ወንድሞቻችን ነው አጋጣሚ ተጠቅመን አእምሯችን ተጠቅመን ማደግ መበልጸግ እና ስኬታማ መሆን እንችላለን ከራሳችን ከውስጣችንም በዙሪያችን ካለ ነገር ሁሉ ሊያስማማን የሚችል አእምሮ እንዲኖረን ማድረግ እንችላለን ብያምናለው ይህን ለማድረግ ነው አመሰግናለሁ ሁለተኛው ክፍል ምንድን ነው የሚለው ችግሮቻችን በአብዛኛው የሚመጡት ከተዛቡ ወይም ከተምታቱ እና የምንፈልገውን ነገር ካለማወቅ ነው ትልቁ ስራችን መሆን ያለበትም ዋናውን የተፈጥሮ ህግ ማግኘትና ራሳችን መቀየር ነው ሁሉም ሂደቶች በጸና መሰረት ላይ ሲሆኑ ግልጽ የሆነ ሳቤ እና የጠራ ዓላማ ሲኖረን ለስኬት ይመራናል ሀሳብ በራሱ ጉልበት ነው ንቁ ሀሳብ ንቁ ጉልበትን ይፈጥራል የተጠናከረ ሀሳብ ደግሞ የተጠናከረ ጉልበት ይፈጥራል ግልጽ በሆነ ምኞት ወይም ፍላጎት ላይ ያነጣጠረ ወይም የተጠናከረ ሀሳብ ደግሞ ኃይል ይሆናል ይሄ ኃይልም ድህነት ጸጋ ነው ብለው በማያምኑ እና ስኬታማ መሆን ከውስጥ ነው ብለው በሚያምኑ ሰዎች ዘንድ ትልቅ ሚና አለው እነዚህ ሰዎችም ሲጠቀሙበት ይታያል ስለዚህ እኛም ይህንን ሀይል ለመጠቀም አእምሯችን መረዳትና አእምሯችን ማወቅ በጣም አስፈላጊ ነው ይህንን ሀይል የመቀበልና የመግለጥ ችሎታ የሰው ልጅ በውስጡ ያለው ማለቂያ የሌለውን ጉልበት ሰውነት እና አእምሮ መፍጠር መቻሉን እና በማንኛውም ጊዜ የፈለገውን ነገር መግለጥና ማግኘት እንደሚችል ማመን ሲችል ነው ለክፍል ሁለት ማብራሪያ የሚሆነን ደግሞ አእምሯችን በሁለት ተመዛዛኝ በሆኑ ክፍሎች የስራ ሂደት የተሞላ ነው እነዚህም ሁለት ክፍሎች ንቁ ወይም ኮንሽስ ማይንድ የምንለው ወይም ንቁ አእምሮ የምንለው ሲሆን አንደኛው ሁለተኛው ደግሞ ድብቁ ወይም ሰብኮንሽስ ማይንድ ወይም አእምሮ በመባል የሚከፈሉት ናቸው የድብቁ አእምሮ የስራ ትግበራ በእርግጠኝነት እና በተደጋጋሚ የሚደረግ ሲሆን በአመንክዮ ወይም ምክንያታዊ አእምሮ ያገኘውን ነገር አምኖ በመቀበል የሚተገበር ነው በህይወታችን የምንፈልጋቸውን ያሰብናቸውን ነገሮች በሙሉ አዘጋጅቶ ወደ እውነታነት የሚቀይራቸው የድብቁ አእምሯችን ነው የድብቁ አእምሯችንም በአእምሯችን ውስጥ የምናስባቸው ዋና ዋና ሀሳቦች እና የአእምሯችን ትንግርቶች የሚታዩበት የቲያትር መድረክ ማለት ነው ሸክስፔር ከተማሪዎች ንቁ አእምሮ የተደበቀውን እውነት ፊዲያስ ስዕላትና ቅርጻ ቅርጾችን የሰራው ራፋኤል ማዶናን የሳለው እና ቤትሆቨን ሙዚቃን ያቀናበረው ድብቁ አእምሯቸው ውስጥ ያለውን ማለቂያ የሌለውን ጉልበት እና እውቀት ተጠቅመው ነው ቅለት እና ፍጹምነት የሚመጡት በአጠቃላይ ምን ያክል ከንቁ አእምሮችን ተጽዕኖ ተላቀን ከድብቆ አእምሮ ገብተን የፈለግነውን ነገር ማግኘት ስንጀምር ነው ድብቆ አእምሮ ተዝቆ የማያልቀው የእውቀት ማዕድ መሆኑን መርሳት አያስፈልግም በተለያዩ ድርጊቶች ለምሳሌ ፒያኖ መጫወት የተለያዩ ስፖርቶችን መጫወት የጽህፈት መሳሪያ ላይ በጣታችን ሳናይ ሳንመለከት ስንጠቀጥቅ እና ሌሎችም በድብቆ አእምሮ የሚፈጸሙ በጣም የሚገራርሙ ባህርያቶችን ወይም ልማዶችን ማካበት እንችላለን ልማዶቻችን የሚያሳዩት ምን ያክል የድብቁ አእምሮ ላይ የተመሰረተ ህይወት እንዳለን ነው የድብቁ አእምሯችን ዋጋው በጣም እጅግ በጣም ውድ ነው ያነሳሳናል ያስጠነቅቀናል እናም በስሞች በድርጊቶች እና በተለያዩ እውነታዎች የተሞላ የትውስታ መካከል ያደርገናል ሐሳባችን ጣዕማችን እና የአሳካናቸውን ስራዎች ይመራልናል ውስብስብ በሆኑ ሂደቶች ውስጥ ንቁ አእምሮ ኃይል እንኳን ቢኖረው ይህንን ማድረግ አይችልም ፈቅደን መራመድ እጃችን ማንሳት መቀመጥ እና ሌሎችንም በፈለግነው ሰዓት ማድረግ እንችላለን ይሄ በአብዛኛው የንቁ አምሮ ስራ ነው ነገር ግን የሰውነታችን እድገት የልብምታችን የደም ዝውውራችን የነርብ ሴሎቻችን መፈጠር የአጥንት ግንባታን እና ሌሎች ብዙ ወሳኝ ሂደቶችን ማስቆም አንችልም ሁለቱን ሂደቶች ካስተዋል አንደኛው ወይም የመጀመሪያው ንቋ አእምሮ የምንለው በፈቃድ ኃይል የሚፈጸም ሲሆን ሁለተኛው ደግሞ በጣም ትንግርታዊ የሆነው የራሱ የሆነ የማይገለጽ ቅንብር ያለው ምንም ነገር ምንም ነገር የማያቆመው ነገር ግን ቋሚ እንቅስቃሴ ያለው ይህ ትንግርታዊ እና ሚስጥራዊ ሂደት እንዲገለጥ መጠየቅም መልካም ነው የህይወታችን አካላዊ እንቅስቃሴ መሰረታዊ ሂደቶች እንደመሆናቸው ኃይላቸው ከውስጣችን እንደሆነ መረዳት ያስፈልጋል ወይም ማረዳትም አለብን ከሁለቱ ሂደቶች ተለዋዋጩ እና የውጭ ኛው ንቁ አእምሮ ወይም ደግሞ አላማዊው አምሮ ከውጭ ካለው አላማዊ ጉዳዮች ጋር ይሰራል ሁለተኛውና የውስጠኛው ደግሞ ድብቁ አእምሮ ወይም ተጨባጭ አእምሮ ሲሆን የውስጣችን ወሳኝ የሰውነት ሂደቶች እና የሁለንተናዊው አለም ግንኙነትም በዚሁ ይፈጸማል አእምሯችን መድረክ ውስጥ የሁለቱን ሚና መለየት በጣም አስፈላጊ ነው በአምስቱ ስሜት ህዋሳቶቻችን የተለያዩ ውጫዊ የሆኑ ተጽዕኖችን እና አላማዊው ሳቤ ንቁ አእምሮ እንደሚያከናውን እናውቃለን ንቁ አእምሯችን የመምረጥ ወይም የመፍቀድ ኃይሉን ተጠቅሞ መንጥሮ የመለየት ችሎታ አል አመንክዊያዊ ኃይሉን ተጠቅሞ ምክንያት የመፍጠር እና የማገናዘብ ችሎታም አለው ይህ የአእምሮ ክፍል የፈቃድ ኃይል መቀመጫ ነው እናም በውስጡ የተለያዩ ጉልበቶች ይሽከረከሩበታል ሌሎችን አእምሮዎች ማስደመም ብቻ ሳይሆን ድብቁን አእምሮ መምራት የሚችል ነው ንቆ አእምሮ በዚህም መንገድ ንቁ አእምሮ የድብቆ አእምሮ ገዥና ጠባቂም ነው ይህም ትልቅ ተግባር ነው የእያንዳንዳችን ህይወት ሊለውጠው የሚችለው ብዙ ጊዜ እውነት ነው ጥበቃ ባልተደረገለት ድብቁ አእምሮ ውስጥ ተቀባይነት የሚያገኙ የውሸት ሀሳቦች የፍርሃት የጭንቀት የችጋር የበሽታ ያለመግባባት እና ሁሉም አይነት ክፋት በእኛ ላይ እንዲሰለጥን ያደርጋል እነዚህን መከላከል እና ተቃራኒ የሆኑትን መልካም ነገሮች ደግሞ ንቁ አእምሮን በማሰልጠን ማግኘት እንችላለን ንቁ አእምሯችን የነቃ ጠባቂ እና ገዢ እንዲሆን እና የተቀላቀሉ የድብቁ አእምሯችን በር ላይ ያለው ጠባቂ እንዲሆን ማድረግ ይቻላል አንድ ጸሐፊ ሁለቱን ሲገልጻቸው ንቁ አእምሮ ማለት የማመዛዘን ፈቃድ ያለው ሲሆን ድብቁ አእምሮ ደግሞ ደመነፍሳዊ ምኞት ነው ይኸውም ያለፈው የማመዛዘን ፈቃድ ውጤት ማለት ነው ንቁ አእምሮ ከውጭ ካለው የተመዛዘነ ሁኔታ ውስጥ ትክክል እና ብቸኛ የሆነውን ይወስዳል ከውጭ የተወሰደው የተመዛዘነ ሁኔታ ትክክል ከሆነ ድብቆ አእምሮ እንከን የለሽ ድምዳሜ ላይ ይደርሳል ትክክል ካልሆነ ግን የተሳሳተ ድምዳሜ ላይ ይደርሳል ድብቆ አእምሮ ማሳመን ማመዛዘን እና ምክንያታዊ መሆን የሚባል ነገር የለውም ለዚህም ነው ንቁ አምሮ የበር ጠባቂነት ሚናውን መወጣት ያለበት ማንኛውም ሀሳብ እንደ እውነት ከተቀበለ ድብቁ አእምሮ ያለውን ሙሉ አቅም ተጠቅሞ ወደ ተግባር መቀየር ስራ ይጀምራል ብቁ አእምሮ ትክክል የሆነው ወይም የተሳሳተውን ሀሳብ ለድብቁ አእምሮ መጠቆም ይችላል ስህተት ሲጠቁም ዋጋው በጣም የከፋ ይሆናል ንቁ አእምሮ እንቅልፍ በማንተኛበት ጊዜ ነው ስራውን የሚሰራው ይህም ነቅተን በቀን ተቀን ህይወታችን ውስጥ ነቅተን በምንውልባቸው ጊዜያቶች ንቆ አእምሮ ስራ ነውን ይሰራል የበር ጠባቂው ንቆ አእምሮ ነቅቶ የማይጠብቅበት ጊዜ ድብቆ አእምሮ ከተለያየ አቅጣጫ ጥቆማና ተጽዕኖ እንዲደርስበት ያደርጋል በተጋነነ መደናገጥ ውስጥ ስንሆን በከፍተኛው ቁጣ ውስጥ ስንሆን ሀላፊነት ባልተሞላበት ስብስብ ውስጥ ስንሆን እና ያልተገራ ስሜት ሁኔታውን በጣም አደገኛ ያደርገዋል በዚህም ምክንያት ድብቁ አእምሮ ለፍርሃት ለጥላቻ ለስግብግብነት ራስን ለማዋረድ እና ለሌሎች አሉታዊ ኃይሎች ክፍትና ተጋላጭ ይሆናል እነዚህም ኃይሎች በዙሪያችን ባሉ ግለሰቦች ወይም ሁኔታዎች ሊመጡብን ይችላሉ ውጤቱም በጣም ጥሩ ያልሆነና መጨነቅን ብሎም ድብርትን ለረዥም ጊዜ በህይወታችን ውስጥ ያመጣብናል ስለዚህ ከውሸት ተጽዕኖ ድብቁን አእምሮ መጠበቅና መከላከል ያስፈልጋል ድብቁ አእምሮ በግንዛቤ ውስጥ ነው የሚያስተውለው ስለዚህ ሂደቱም የተፋጠነ ነውና የሚያመዛዝነውን ዘገምተኛ የሆነውን ንቁ አእምሮ በመጠበቅ አይወስንም ድብቁ አእምሮ አያንቀላፋም አያርፍም አይደክምም ሁልጊዜ የእኛን ምኞት ለማሳካት ይተጋል ይኸውም የኃይል ምንጭ እኛን ሁሉን ቻይ ከሆነው ኦምኒፖተንስ ከምንለው ከፈጣሪ ጋር የሚያገናኘን ነው ይህ ግንዛቤ ጥልቅ የሆነ የእኛን ማጥናት ይጠይቃል የህጉ አሰራር በጣም አስገራሚ ነው ህጉን የሚተገብሩት ሰዎች ከሰው ጋር ለመገናኘት እንኳን ወይም ለመወያየት ቃለመጠየቅ ለማድረግ ሄደው ይከብዳል ብለው ሲያስቡት የነበረው ውይይት ወይም ቃለ መጠየቅ ቀሎ ያገኙታል አንዳንዴም ከነሱ በፊታቸው ቀድሞ የሆነ ኃይል ሄዶ ችግሩን ፈቶት ይከብዳል ያሉት ነገር ሁሉ ቀሎ ሲያገኙት የሆነ ኃይል ይህንን አድርጎልኛል ብሎ ሊያስቡ ሁሉ ይችላሉ ድብቁን አእምሮ የሚተማመኑ ሰዎች ሁልጊዜም ችግሮቻቸው በሚገርም ሁኔታ ሲፈቱ ያያሉ ከውስጣቸው ማለቂያ የሌለው እምቅ ችሎታና ሀብት እንዳለ ይገነዘባሉ ስለዚህ ድብቁን አእምሯችሁን ማመን መተማመን ያስፈልጋል የድብቁ አእምሮ የህይወታችን መርሆችና የምኞቶቻችን መቀመጫ ነው የጥበባችንና የአስደማሚ ችሎታዎቻችንም ምንጭ ነው የድብቁ አእምሯችን አወዛጋቢ በሆኑ ሁኔታዎች ላይ መከራከር አይችልም አመንክያዊ ስላልሆነ ወይም ምክንያታዊ ስላልሆነ የተሳሳቱ ሀሳቦችን በራሳችን በሰዎች ወይም ደግሞ በአካባቢያችን አማካኝነት ከተቀበለ እና እውነት አድርጎ ከወሰዳቸው ነገር ግን የተሳሳተ ነገሮች ወይም የተሳሳቱ ሀሳቦች ከሆኑ አደጋው የከፋ ስለሚሆን ይህንን ተቃራኒ የሆነ አስተሳሰብ ወስደን ልንወጋው ወይም ልናከመው ወይም ልንሞላው ይገባናል ድብቆ አእምሮ የልማዶቻችን መጠራቀሚያ ቦታ ስለሆነ በመደጋገም አዲስ እና ጤነኛ ልማድን ማዳበር መልመድ አለብን ሁሉን የሚችለው ሁሉን ለሚያውቀው እና ሁሉም ቦታ ለሚገኘው ፈጣሪ በጣም ቅርብ ስለሆነ ድብቆ አእምሮ መሞላት ያለበት በመልካም ነገሮች ወይም ሐሳቦች ነው ለማጠቃለል ያክል ሰውነታችን ላይ ያለው የድብቁ አእምሮ ተጽዕኖ በወሳኝ የውስጥ ሰውነታችን ሂደቶች ላይ በደም ዝውውር በልብ በመሳሰሉት ላይ ነው ይኸውም ህይወትን ማስቀጠል ጤናን መጠበቅ ምኞትን ወደ ተግባር መቀየርና ሁኔታዎችን ማሻሻል ነው በአእምሮ በኩል ያለውን ሁኔታ ስናይ የድብቁ አእምሮ ተጽዕኖ ስናይ ድብቁ አእምሮ የትውስታዎች ማከማቻ ነው ከዛም ባለፈ ጊዜና ቦታ ሳይገድበው የሀሳቦቻችን እና የሀሳብ መልክቶቻችን ያስተናግዳል ብሎም ተግባራዊ እንቅስቃሴዎችን እና ገንቢ ኃይሎችን ያመነጫል እንዲሁም ድብቁ አእምሮችን የ ልማዶቻችን መናኸሪያ ነው በመንፈሳዊ ጎን ስናየው ደግሞ የሀሳቦቻችን ምንጭ የምኞቶቻችን ምንጭ የምናብ ምንጭ እንዲሁም የመለኮታዊው ምንጭን የምንረዳበት መስኮት ነው መለኮትን ስንረዳ በዛውም የኃይል ምንጭን እናውቃለን አንድ ሰው ድብቆ አእምሮ ያለሁበትን ሁኔታ እንዴት ሊቀይረው ይችላል የሚል ጥያቄ ሊያነሳ ይችላል መልሱም ድብቆ አእምሮ የሁለንተናዊ አእምሮ አካል ነው በድርጊትና በጸባይ አንድ ሲሆኑ በግዝፈት ግን የድብቆ አእምሮ ከሁለንተናዊ አእምሮ ያንሳል በሰው ልጆች ያለው ማለት ነው ያንሳል የሁለንተናዊ አእምሮ ይፈጥራል ብቸኛውም ያለ የሚኖር የነበረ ፈጣሪ ነው አእምሮ ፈጣሪ መሆኑን ካወቅን የምናስባቸው ሀሳቦች ደግሞ አእምሯችን ያለውን ተንቀሳቃሽ ጉልበቶች ናቸው ሀሳቦችም ፈጣሪ የሆኑ እንጂ አጥፊ የሆኑ እንዳይሆኑ ማድረግ ያስፈልጋል ነገር ግን ዝም ብሎ ማሰብ እና አውቆ በንቃት ሀሳብን መምራት በጣም ትልቅ ልዩነት እንዳላቸው ማወቅ ግድ በንቃት በዘዴና ገንቢ በሆነ መንገድ ሀሳባችን የምንመራ ከሆነ ወይም የምንገራ ከሆነ ከሁለንተናዊ አእምሮ ጋር መግባባት ወይም ህብረት ይኖርናል በዚህም መፍጠር የሚችለውን ሁለንተናዊ አእምሮ ወደ ተግባር እናሻግረዋለን ይሄ ደግሞ እንደ ሁሉም ነገር የመሳሳብ ህግ ወይም ሎፍ አትራክሽን በሚለው ህግ ይመራል ህጉም አእምሮ ፈጣሪ ነው እና ከዓላማዊው ቁስ ጋር ራሱን አናቦ የሚፈልገውን ነገር መግለጥ ወይም ማኒፌስት በማድረግ ማግኘት ይችላል ብሎ ያምናል ይሄ ባለፈው ሳምንት ሰውነታችንን መቆጣጠር የሚያስችለንን ኤክሰርሳይዝ ሰጥቻቸዋለው ይሄ ኤክሰርሳይዝ ሀሳቡ ምንድን ነው ሰውነታችን መረዳት እና መግራት እንድንችል አንድ ቦታ ላይ ተቀምጠን ለረዥም ሰዓት ብለን ሞር አእምሯችን ላይ ፎከስ እያደረግን ሰውነታችን ሳይቁነጠነጥ ነጠነጥ ወይም ሰውነታችን ችግር ሳይፈጥርብን እንዴት መፈጸም እንችላለን የሚል አላማ የነበረው ኤክሰርሳይዝ ነው እሱን ሞክራችሁ ሰርታችሁት ቢያንስ ከ1ስ ከ30 ደቂቃ ተረጋግታችሁ መቀመጥ መቻል እና ሙሉ ትኩረታችሁን የሚንሸራሸሩት ሀሳቦች ላይ ማድረግ ከቻላችሁ ጥሩ ነው ተሳክቶላችኋል ማለት ነው ስለዚህ ወደ ዛሬው ኤክሰርሳይስ እንሄዳለን ማለት ነው አላማውም አይናችሁን መጨፈን ትችላላችሁ መግለጥ ትችላላችሁ አላማው ምንድን ነው አይናችሁን ስትጨፍኑ ከፊት ለፊታችሁ ዲስትራክት የሚያደርጋችሁ ወይም ሀሳባችሁ የሚሰርቃችሁን ነገር ማስወገድ እንድትችሉ ነው ሌላ ነገር አይደለም ስለዚህ እሱን ማድረግ ከቻላችሁ ጥሩ አይ አይኔ እንገልጭ ነው ካላችሁ ሚካንዱዛ ጸጥ ያለ ቦታው ናችሁ ተቀምጣችሁ ማድረግ መቻል አለባችሁ ማለት ነው የዛሬው ተመሳሳይ ክፍል ቢሆን ጥሩ ነው ከቻላችሁ ተመሳሳይ ቦታ ተመሳሳይ ወንበር በትቀመጡ መልካም ነው የዛሬውን ኤክሰርሳይስ ለመስራት የዛሬው ኤክሰርሳይስ ምንድን ልክ እንደ ባለፈው ሳምንት ልክ እንደ ተቀምጣችሁ ከተቀመጣችሁ በኋላ ሀሳቦች ይመጣሉ በጣም ብዙ አይነት ሀሳብ ነው ይመጣ ሰውነታችሁን ኦልሞስት እየረሳችሁ ትሄዱ ና ትኩረታችሁ ሀሳባችሁ ላይ ስለሚሆን ብዙ ነገር ነው ይመጣው የምትፈሩት ነገር የሚያስጨንቃችሁ የምትጨነቁለት የሚያስደስታችሁ ነገር ሊኖር ይችላል የምትጓጉለት ነገር ሊኖር ይችላል የምትመኙት ብዙ ነገር ይመጣል አምሯችሁ ውስጥ ሲመጣ ምንደምታደረጉት የምትፈልጉት ነገር ላይ አሁንም ቅድም እነዛን እየመረጣ ሲሰጣችሁ ሴሌክት ለማድረግ ጤፍና ባቄላ አንድ ላይ ተቀላቅሎ ቢሰጣችሁ ጤፍና ባቄላውን መልቀም ይኖርባቸኋል ማለት ነው መለየት አለባችሁ ወይም ደግሞ እንክርዳድ የሆነ ስንዴ ቢሰጣችሁ ደናውን ከጅሉ መለየት መቻል ደናውን ከመጥፎው መለየት መቻል እና አሁን መጥፎ ሀሳብ የትኛው ነው ጥሩ ሀሳብ የትኛው ነው ለእናንተ የሚያስደስታችሁ በቃ ቢሳካልኝ ቢሆንልኝ የምትሉት ለሌላም ሰው ሊሆን ይችላል በህይወታችሁ ዙሪያ ስላለ ያንን ነገር ላይ ነው ፎከስ የምታደርጉት ዛሬ አሁን ለአንድ ሳምንት ምንሰራው ኤክሰርሳይዝ ምንድን ነው ሙሉ ፎከሳችን የምናስበውን ሀሳብ መምረጥ ላይ ባለፈው ሳምንት ሰውነታችን መቆጣጠር ነው አሁን ደግሞ የምናስበውን ሀሳብ መምረጥ እነዚያ ነገሮች ላይ ታተኩራላችሁ ደጋግማቸው ምታደረጉት ይሄ ከ15 ከ ደቂቃ የምታደርጉት ነገር ነው ትንሽ ከበድ ሊል ይችላል አይነው ግን ከ15 ደቂቃ ከቻላ አንዴ ከዛም በላይ የምችሉ ከሆነ መቀጠል ትችላላችሁ ሁለት ሶስት ያደርጉት የምትፈልጉ በቀር ዋት መሳ ሰዓት ላይ እና ራት ሰዓ ላይ ማድረግ ትችላላችሁ ጊዜ ካላችሁ የሚመቻችሁ ከሆነ እኔ ሁለቴ ነው ለማድረግ የምሞክረው ጠዋትና እንደተነሳውና ማታ ልተኛ ሰት ስለዚህ በዚህ መንገድ ይህንን ኤክሰርሳይዝ እናደርጋለን ይህንን ከጨረስን በኋላ ደግሞ ኔክስት ዊክ ሌላ አንድ ኤክሰርሳይዝ አመጣላችኋለሁ በዛ ደግሞ እንቀጥላለን ሀ አራት ሳምንት የሚፈጅ ነው ወልካም ቱ ሰንድ ዊክ ሁለተኛው ሳምንት እንኳን እንደመጣችሁ ይህን ይመስላል ለሌሎች ሰዎች ሸር አድርጉ ብዙ ሰዎችን ይረዳል የሚል እምነት አለኝ ይህንን ይመስላል በድጋሚ ላከ ነኝ ሰብስክራይብ ማድረግ ሸር ማድረግ ላይክ ማድረግ አትርሱ አመሰግናል